በመኖሪያና በንግድ ቤታቸው ውስጥ ሺሻ ሲያስጠቅሙ የነበሩ 131 ግለሰቦች በደንብ መተላለፍ መጠየቃቸው ተገለጸ። የተሰበሰቡ በርካታ የሺሻ መጠቀሚያ እቃዎችም ተወግደዋል። ሳጅን አዳነ ደስታ። የለሚኩራ ክፍለ ከተማ ፖሊስ መምሪያ ማህበረሰብ አቀፍ ፖሊስ አገልግሎት የግንዛቤ ማስጨበጫ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሙልጌታ ማረ እንዳሉት በክፍለ ከተማው ካሉ ከሁሉም ቀጠናዎች በህብረተሰቡ ጥቆማ ሰጭነት ከመኖሪያና ከንግድ ቤት የተሰበሰቡ 1764 የሺሻ እቃና 21 ኪሎ ግራም አደንዛዥ እጽ የተወገደ መሆኑን ገልጸው ሲያስጠቅሙ በተገኙ 131 ግለሰቦች በደንብ መተላለፍ እንዲጠየቁ መደረጉን ተናግረዋል። የሺሻ እቃዎች የተያዙበትና ሌሎች የተለያዩ ጊዜ ያለፈባቸው መድኃኒቶች ጤና ጠንቅ ሊሆኑ የሚችሉ መድኃኒቶች 3 ካርቶን በህብረተሰቡ ጥቆማ የተያዘበትና አጠቃላይ ደግሞ ወደ አደንዛዥ እጽ የሚሆን ይሄ አደንዛዥ እጽ ማለት ቢያስ ወጣቱን አምራች ኃይሉ ሊጎዳ የሚችል ትውልድ ገዳይ የሆነን እጽ ይሄን እጽ ደግሞ ህብረተሰቡ አስከፊነቱን በመገንዘብ ጥቆማ በማድረግ አደንዛዥ የተያዘበት ሁኔታ አለ። ይሄን ደግሞ ስናደርግ ፖሊስ ብቻውን አይደለም፣ ህብረተሰቡ ተሳትፎ አድርጎ የሰራበት በመሆኑ እንደ አጠቃላይ ደግሞ ይሄን የወንጀል መንስኤዎች ስንይዝ ወደ 131 የሚሆኑ ተጠርጣሪዎች የተያዙበት ሁኔታ ላይ እንደ አጠቃላይ በዚህ ስራ ላይ ህብረተሰቡ የወንጀል አስከፊነቱን በመረዳት ለፖሊስ እገዛ እየሰጠ ይህን ነገር ቀጣይም ክትትል ማድረግ እንደሚገባው፣ ምክንያቱም አሁን በየቤቱ ገብተን ስናሳድድና የወንጀል መንስኤዎችን እያጠናን እየወሰድን እርምጃ ስንወስድ ህብረተሰቡም እየጠቆመ ሲሆን፣ አሁን ከዛ ደግሞ ከመኖሪያ ቤት ወጥተው ወደ ሌላ ቦታ ላይ ባዶ የሆኑ ወይም ደግሞ ግንባታ የተጀመሩ ቦታዎች ላይ ሰው ያልገባበት ተደብቀው እዛ ቦታ ላይ እየሰሩ ስለሆነ የህብረተሰቡ ጥቆማ ማድረግ አለበት። ኢቭን ይህን ብቻ ሳይሆን በየመንገዱ ላይ ተሽከርካሪ ላይ አቁመው እየተጠቀሙ ስለሆነ ይህን የወንጀል መንስኤ ህብረተሰቡም ተሳትፎ በጣም ከዚህ በበለጠ አጠናክሮ የተሻለ ትውልድ ለመቅረጽ ይህን የወንጀል መንስኤዎችን ማስወገድ ይኖርብናል። ያነጋገርናቸው የሃይማኖት አባት መምህር ፍሳ ወልዴና አቶ ሽመልስ ንጉሱ ፖሊስ እየሰራ ያለው ስራ የሚበረታታ በመሆኑ ህብረተሰቡ ከጸጥታ አካላት ጋር በመቀናጀት መረጃዎችን በመስጠት ለወንጀል ተግባር መንስኤ የሆኑ የአደንዛዥ እጽ አዘዋዋሪዎችን ከድርጊታቸው መከላከል ይገባል ሲሉ አሳስበዋል። የሚጎዳው ሁሉንም አካል ስለሆነ ለምሳሌ ያህል ለወጣቶች አይምሯቸው ለትምህርት ለተለያየ ነገር እንዳይዘጋጅ በዚህ በትንሹ በአደንዛዥ አይምሯቸው ተይዞ ወደ ትምህርት እንዳይማሩ ወደ አሉባልታ ለዝሙት ለተለያየ ከሃይማኖትም አንጻር ዝሙት ክልክል ነው በየትኛውም ቦታ እና በዚህ ላይ የወላጆችም ትልቅ ሚና አለው ብዬ አስባለሁ። ምክንያቱም ልጆቻቸው የት እንደሚውሉ የት እንደሚያመሹ ምን እንደሚመገቡ ተመልሰው ሲመጡ እንኳ ቢያንስ እንኳ የተወሰነ የአይምሮ ለውጥ ሲያዩባቸው እናት አባት የት ነው የዋልከው ምንድን ነውስ የጠጣኸው ምንድን ነውስ የዋልከው ብሎ እንዲቆጣጠሩ ወላጆች መልእክት አስተላልፋለሁ። እንደ ህብረተሰብ ደግሞ ህብረተሰቡ ከፖሊስ ጋር በጋራ እንደዚህ አይነት ትውልድን የሚገድሉ ተግባራትን ከፖሊስ ጋር አብሮ እንዲታገል ሁሉም ባለበት ፖሊስን ማገዝ አብሮ መስራት። ፖሊስ ማለት ፖሊስ ሰላም ነው። ፖሊስ ከፖሊስ ጋር ስትሆን ወንጀልንም ይሄ አደንዛዥ ምናምን ተጥምንትን የሚሉን መቆጣጠርና መከታተል ማስቆምም ይቻላል ብዬ አምናለሁ።